ሰላም ሰላም የተከበራችሁ የዋሽራ አካዳሚ ተከታታዮች እንዴት ናችሁ? እንደገና ተመልሻለሁ። በዚህ ክፍል ደግሞ ስለ ቀለሞች እናወራለን ማለት ነው። ቀለሞች በጣም ብዙ ናቸው። ወደ 16 ሚሊየን 700 ሺህ ምናምን አካባቢ ይደርሳሉ። እንግዲህ በጣም የቀለሙ ቀያኖስ አለን ማለት ነው። ቀለሞችን አለመነካካት ይሻላል ይባላል አንዳንዴ በጣም ከብዛታቸው የተነሳና። ቀለሞች በሶስት በአራት ይከፈላሉ። color names W3 school ላይ ያስቀመጣቸው color names አሉ። W3 school ላይ ወደ 144 አካባቢ በስም ይጠራሉ ማለት ነው። ይቅርታ Nazi click here to see the 144 colors sorted by hexa value ilal engidi simacho ziga tayacho allacho ziga demo hexa value allacho color beminu yitarral bizun gize be hexa value wem demo be rgb value no bizoch wede 16 million yemihon color be sim metrat yikabdal selezih ምን በሚንድ ነው መንጠራቸው? በዚህ በቁጥር ነው መንጠራቸው ማለት ነው። በጣም ከባድ ስለሆነ ስለዚህ ስለ ከለሮች እናያለን። ስም ያላቸውን እንግዲህ የተወሰኑትን እናቃቸዋለን። እንደ ጥቁር፣ ቀይ፣ ቢጫ፣ አረንጓዴ ምናምን ይባሉት በአማርኛ አሁን መጥራት ምንችል ምናልባት ከ20 የበለጠ ስም ያለን አይመስለኝም። እኔ 20 ራሱ መድረስ አልችልም። ምናልባት 10 አካባቢ ነው። በእንግሊዘኛ ግን ያው 140 አካባቢ ስም አላቸው ማለት ነው። ለምሳሌ ያ ኳይ ይባላል፣ አቲክ ዋይት፣ አሊስ ብሉ፣ አዙር፣ ቤጅ ያለ ብራውን፣ ብሉ ብሉ፣ ቫዮሌት ያለ ይቀጥላል ማለት ነው። እና ይህን ወደ 16 ሚሊየን የሚደርስ ቀለም ለመጥራት ወይም ለመጠቀም የሚያገለግለን ምን አለ ማለት ነው? ሄክሳ አለ። አይ ቲንክ አይ ከለርስ ከለሮችን በምን እንጠራቸዋለን? አንደኛው በስም ነው ብያቸዋለሁ። በስም ወደ 140ዎቹ ይጠራሉ። ሌሎቹ ግን በአርጂቢ እና አርጂቢ ማለት ሬድ ግሪን ብሉ ማለት ነው። እና ሌላው ደግሞ ሄክሳዴሲማል ከለርስ። ሄክሳዴሲማል ከለሩን ወደ አርጂቢ፣ አርጂቢውን ደግሞ ወደ ሄክሳዴሲማል መቀየር ይቻላል። እነዚህ ብዙን ጊዜ በስድስት ካራክተር ነው የሚገለጹት። የመጀመሪያው ሁለት ለቀይ፣ ይቀጥሎ ያለው ሁለት ለአረንጓዴ፣ ቀጥሎ ያለው ሁለት ደግሞ ለሰማያዊ ነው ማለት ነው። ለምሳሌ ይሄኛው ሁለቱን ኤፍኤፍ ባደርገው ቀይ ይሆናል ማለት ነው። ያማ ኤፍኤፍ ካደረኩት ነገር ግን ይሄኛውን ኤፍኤፍ ባደርገው ምን ይሆናል? ብሉ ይሆናል። መካከለኛውን ደግሞ ኤፍኤፍ ባደርገው ምን ሊሆን ነው? ግሪን ይሆናል ማለት ነው። አርጂቢም እንደዛው ነው። ለምሳሌ ላሳያችሁ። አርጂቢ ከለር ለምሳሌ የሚሄደው 0 0 0 ስንት ቁጥር ያስፈልገናል? ሶስት ቁጥሮች ነው የሚያስፈልጉት። ይሄ ቀይን፣ ይሄ ደግሞ አረንጓዴ፣ ይሄ ደግሞ ሰማያዊ ይወክላል ማለት ነው። ይሄ ሙሉ ለሙሉ ከ0 እስከ 255 ነው የሚሄደው። ስለዚህ ይሄ 255 አደረግነው ማለት ቀይ ሆነ ማለት ነው። ነገር ግን ይሄን 0 አድርገን ይሄ 255 ቢሆን ግሪን ይሆናል ማለት ነው። ወይም ደግሞ ይሄንን 255 እናደርገው ብሉ ይሆናል ማለት ነው። ይሄንንና ይሄንን ሁለቱን ይሁን ብሉ ነው። ብሉና አረንጓዴ ይቀላቅለን ምናገኘው ይሄን የሚመስል ነው። ሶስቱንም ደግሞ 255 እናደርጋቸው ነጭ እናገኛለን ማለት ነው። ሁሉም 0 ከሆነ ጥቁር ይሆናል ማለት ነው። አሁን ለምሳሌ ይሄኛውንም ኤፍኤፍ ባደርገው ከኛውንም ኤፍኤፍ ባደርገው ምን ይሆናል? ነጭ ሰጠኛል ማለት ነው። ይሄን ስለዚህ ይሄ ቀለምና ይሄ ቀለም አንድ ናቸው። ይሄኛው ሄክሳዴሲማል ከለር ነው። ይሄኛው ደግሞ አርጂቢ ከለር ይባላል ማለት ነው። ይሄንን አሁን ወደዛ ለመቀየር በነገራችን ይሄ እነዚህ ቁጥሮች የሚሄዱት
ከዜሮ እስከ f ነው መሄድ የሚችሉት ከዜሮ እስከ f ነው መሄድ የሚችሉት እና አሁን ይሄ ብቻውን ነው ይሄን አሁን ወደዚህ ለመቀየር ምንድነው እናደርገው ቀይሩ ብንባል ይቺ አንዷ f ማለት actually 16 ነች የምትይዘው ማለት ነው ነው 16 ሳይሆን አይ ቲንክ 15 ነው የምትይዘው ስለዚህ ምን እናደርጋለን 15 times 16 plus ከዛ 16 the power of 1 ይሄኛው ደግሞ አሁንም 15 times 16 the power of 0 that means 1 ይሄ ሲባዛ ምናልባት ስንት ነው የሚመጣ ካልኩሌተር መክፈት ያስፈልጋል 16 ሲባዛ በ15 ሲደመር ሲደመር 15 ያው 255 መጣ ማለት ነው ስለዚህኛው 255 መጣ ስለዚህ ሄክሳውን ወደዚህ ይሄኛው ደግሞ ወደዚህ መቀየር ያስፈልጋል እንግዲህ ይሄንን ደግሞ ካልኩሌሽን ለመስራት የ7ኛ የ8ኛ ክፍል ሄክሳዴሲማል ባይነሪ ኦክታ ነምበርስ የሚባሉትን ማስተዋወስ ነው ማለት ነው ግን ያን ያክል ይሄ ነገር ማለት ኮንሰፕቱን እንድታውቁት እንጂ ያን ያክል የግድ መቀየር አያስፈልግም የሆነ ግሪን ብላችሁ ትጽፋላችሁ በዚህ በከለር ፒከሩ መምረጥ የምትፈልጉት ነገር መምረጥ ትችላላችሁ ከዛ እዚህ ጋር ወደ የምትፈልጉት መቀየር ትችላላችሁ ማለት ነው ስለዚህ የከለር ኮንሰፕት ይሄንን ይመስላል እንደገና W3 ስኩል ላይ ደግሞ የራሱ የሆነ ዊል አለው ለመረዳት አይ ቲንክ W3 ስኩል color will something I have seen that some kind of a will ለምሳሌ እዚህ ጋር እንደምታዩት ይሄኛው ሙሉ ምንድነው ያ 255 ይሄ ያ 0 ካደረግነው ያ ለምሳሌ 255 ነው ይሄ ቀዩ 255 ነው ይሄ ቀይ ሆነ ነገር ግን ይሄኛው ለምሳሌ ይሄ ቀይ ይሄ ደግሞ ግሪን ከሆነ ምናልባት ቢጫ ይሰጠናል ማለት ነው ይሄንን ሁሉንም ደግሞ ሙሉ ካደረግነው ምንድነው የሚሆነው ነጭ ይሆናል ማለት ነው ይሄ ሁሉንም መጨረሻ ላይ ካደረግነው ጥቁር ይሰጠናል ያሳየዋችሁ ነው ስለዚህ ስለ ከለር ያለን ቆይታ ይሄን ይመስላል በሌላ ክፍል እንገናኛለን እስከዛው ደና ቆይ